ይገኛሉ። ለመላ ኢትዮጵያውያን የእንኳን ደስ አላችሁ መልእክትም ያስተላልፋሉ። ከዛም ማለፍ ሲል ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ሙሌት ብስራትንም ወደናንተ የሚያደርሱ ነው የሚሆነው። ኢንጂነር ለዚህ ሲጠበቅ ለነበረው ሁለተኛው የህዳሴ ግድብ ሙሌት እንኳን አደረሰውት እንኳን ደስ አለዎት ማለት ፈልጋለሁኝ። እስኪ ለኢትዮጵያውያን የእንኳን ደስ አለዎት መልእክቶንና ከዛም ደግሞ ለኢትዮጵያውያን ይህ የሁለተኛ ሙሌት በጉጉት የሚጠብቁት ሁለተኛ ሙሌት ማለት ምን ማለት ነው የሚለውን በዚህ በሙያዊ ቋንቋ እንዲገልጽላችሁ እድል ስጠዎት። አመሰግናለሁ። ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት ፈልጋለሁ። በመጀመሪያ ይሄ የዛሬው ለት እንግዲህ ከጧት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል እና በአሁኑ ጊዜ እንደምታዩት ከጀርባችን በግድቡ አናት ላይ ውሃ ይፈሳል። በግድቡ ሁለት ቦተም አውትሌት የምንላቸው እንደዚሁ ውሃ ይፈሳል ወደ ታችኛው ተፋሰስ አገሮች ማለት ነው። ሁለቱ ከስር የሚታዩት አሸንዳዎች ሳይቋረጥ ባለፈው የዝናብ ወቅት እንግዲህ የፈሰሰበት የነበረው ነው። አሁን በተጨማሪ ብዙ ውሃ ወደ ሪዘርቫሩ ስለገባ በፍጥነት ሊሞላ ችሏል። የሞላው ደግሞ ባናት ላይ በመፍሰስ በተጨማሪነት እንግዲህ አመቱ ሙሉ በዚህ ወቅት ብዙ ጊዜ ሊፈስ የሚችለውን የውሃ መጠን ወደ ታችኛው የተፋሰስ ክፍሎች ያስተላልፋል ማለት ነው። የዘንድሮ አመት ያለው የውሃ መጠን ወይንም የዝናብ ሁኔታ ከፍተኛ ነበር በአባይ ተፋሰስ ውስጥ። በመሆኑም በፍጥነት ሊሞላ ችሏል እና አመቱ ሙሉ በጣም ሰፊ ስራዎች በመስራት ነው እዚህ ደረጃ ላይ ልንደርስ የቻለው። ከሰራናቸው ስራዎች አንዳንዶቹን ለማስታወስ ታች አምና በስር በኩል ይፈስ የነበረው ዳይቨርሽን ከልቨርት የምንለው መሬት ላይ ነበረው እሱ ሙሉ በሙሉ እንዲዘጋ ተደርጓል። ያን ለመዝጋት በግድቡ መሬት ላይ ያለው ስፋት ልክ ውስጡ ያለው ተነል ሙሉ በሙሉ ተዘግቶ በበር እንደገና አንድ ላይ ተጠናክሮ በመዝጋት ሁለተኛ ደግሞ አሁን አሸንዳ ሆኖ የሚያልፉበትን ሁለት ቦተም አውትሌት እንደዚሁ ስራውን ጨርሶ በሮቹን ገጥሞ በሮቹ ከተገጠሙ በኋላ ውሃው በዛ ውስጥ እንዲተላለፍ በማድረግ በአምናው ወቅት ተጠራቅሞ የነበረውን የውሃ መጠን ወደ ታች ዝቅ በማድረግ ከነበረው ሌቭል ወደ ላይ ግንባታ አካሂደናል ማለት ነው። ግንባታውን አካሂደን ከሰኔ በተለይም ግንቦትም ላይ ማለት እንችላለን ግንቦትም ላይ ሰፊ ዝናብ ዘንቦ ነበር። በሰኔ ውስጥ የዘነበው እንደገና ሐምሌ ውስጥ አሁን ያገኘነው በጣም ትልቅ ዝናብ በከፍተኛ ደረጃ ፍጥነቱን በመጨመር የውሃው ከፍታ ሊያድግ ችሏል። ይሄ የውሃ ከፍታ በአጠቃላይ በዛሬው ዕለት እንግዲህ ካናት ሊፈስ ችሏል ማለት ነው። ከቦተም አውትሌቱ በላይ የግድቡን ከፍታ መጨመር 11 ተርባይኖች ውሃ የሚመግበው የፔንስቶክ የምንላቸውን የብረት ስራ ግድብ ውስጥ የመስራት እንደዚሁም የእነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደ ኋላ መከላከል ያስቻለንና የውሃውን መጠን በሪዘርቫር ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደ ኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የድራፍት ቲዩብ ጌትስ ይባላሉ። እነኚህንም 4 በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል። በአሁኑ ጊዜ ቀጣይ የሚኖረን ትልቁ ስራ እንግዲህ የተርባይኑን ተከላ ሁለቱንም ተርባይኖች ተከላ አጠናቀን በሁለት 3 ወራት ውስጥ የዚህን ኃይል ማመንጨት ስራ ወደ ተግባር ማስገባት ነው ማለት ነው። እንግዲህ ኢንጂነር ለዚህ ትልቅ ስራ ለመድረስ አሁን ያከናወናቸው ዋና ዋና ስራዎች በዚህ አመት ውስጥ የተሰሩ ስራዎች ናቸው። ቀደም ሲልም ይሄ ጉዳይ በነገራችሁ ላይ ተመልካቾች ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ ሙሌት የስራ ማለት የግድቡ ስራ ዋነኛ ስራ እንደነበረ ሲገለጽ እንደነበረ ይታወሳል። ቅድም ኢንጂነርም እንዳነሱት ዋና ዋና ስራዎች የሚባሉ የተከናወኑበት ትልቁ አመቱ ነው ያለፈ ነው ማለት እንችላለን። ከዚህ ጎን ለጎን ትልቁ ስራ ሲሰራ የነበረው በዲፕሎማሲው ረገድ ስለነበረ የታችኛው የተፋሰስ ሀገራት የሁለተኛው ሙሌት ኢትዮጵያ በተደጋጋሚ ምንም አይነት ጉዳት እንደማያደርስ ትገልጽ ነበር። በሱ ጉዳይ ላይ የሁለተኛው ሙሌት አሁን መከናወኑ ተከናውኗል። እንግዲህ በዚሁ ለታችኛው የተፋሰስ ሀገራት የሚያስተላልፉት መልእክት ምንድን ነው ኢንጂነር? ለታችኛዎቹ ተፋሰስ ሀገራት የምናስተላልፈው መልእክት
ምንም ውሃ ሳይቋረጥ ሁለቱ ቦታ ማውትሌቶች በሚያስተላልፉት በግልጽ እንደሚታየው ከበቂ በላይ ውሃ በቀን ውስጥ በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋው ውሃ ይተላልፋል ወጣኛው። እንግዲህ ይሄ ውሃ እጅግ ከሚፈልገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳን ቢተላልፍ በአመቱስ እስከ 37 ቢሊዮን የሚደርስ ውሃ ይተላልፋል ማለት ነው። ስለዚህ ምንም የተስተጓጎለ ውሃ መጠን የለም። ሁለተኛኛ ሙሌት እናካይደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችል አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ ቢያልፍ ኖሮ ኦሬዲ ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጠማት ነበር። እና ህዳሴ ግድብ ለኛ ኤሌክትሪክ ኃይል አመንጭተን ሌሎችም ተጓዳኝ ጥቅሞች ከማግኘት ባሻገር ለታችኞቹ ተፋሰስ አገሮች እንደ ወተር ባንክ አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥ ምክንያት የሚመጡ ኤክስትሪም ኢቨንት የምንላቸው ከፍተኛ የዝናብ መጠን ልክ እንደ አሁኑ ክረምት ያለ ከፍተኛ ዝናብ በሚዘንብበት ጊዜ የጎርፍ ተጋላጭነቱ ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተ ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን። አንዳንድ ጊዜ በሚዲያ በሶሻል ሚዲያ ወይንም ደግሞ አንዳንድ ኃላፊዎች የሚናገሩት ነገር ወይ ነገሩን አለመረዳት ነው ወይንም ደግሞ ተረተውም ነገሩን ዳይቨርት ለማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ነገር ግን እኛ በእውነት እንደምንለው ይሄ ሙሌቱም ጉልህ ጉዳት አያመጣም። የሚያመጣው ተጽዕኖ ፖዚቲቭ ነው። ሁልጊዜም መልካም ነገርን ነው ይዞ የሚመጣው። እንዳምነው አይነት ጎርፍ እንዳይከሰት ውሃን እዚህ በመያዝ ይከላከልላቸዋል። አልፎም ለልማታቸው በጣም ሰፊ ልማት ማልማት ይችላሉ። ይሄ ማንም ሰው በቀላሉ ሊረዳው የሚችል ነው እና በዚሁ መልክ በመልካም ጉርብትና አብረን ብንኖር መልካም ነው የሚለውን መልእክት ለማስተላለፍ ነው የምፈልገው። አዎ የመጨረሻ ኢንጂነር ላንሳና የኤሌክትሪክ ኃይል ዘንድሮ ኢትዮጵያውያን የሚጠብቁት አለ እንግዲህ አሁን የሙሌቱም ተጠናቋል። ለዚህ የሚሆንም በውሃ በበቂ ሁኔታ መያዙን የይህንን ስራዎችን ቀጣይ የኤሌክትሪክ ማመርት ለማምረጨት የሚያስችሉ ስራዎችን ለመስራት የሚሰሩ ስራዎችን ቀጣይ ስራዎችን እንዲገልጹልኝ ነው። በዛ ውስጥ ደግሞ እንግዲህ እርስዎ በዚህ ስራ በመከታተልም ከዛም ባለፈም እስከ ቅርብ ጊዜ ድረስ በዲፕሎማሲም ነበሩና እንደ አንድ ኢትዮጵያዊ የተሰማዎትንም ሀሳብ ሁለተኛው ሙሌት መጠናቀቁ የፈጠረቦት ስሜትም ነግሮኝ እናጠቃል። ያው አንደኛ በኃይል በማመንጨቱ ዩኒት 10 የምንለው አሁን ተርባይኖቹ እየተቀመጡ ነው። ሻፍት ዩኒት 10 ላይ በተለይ እየተተከለ ነው ያለው። ከዛ በላይ ያሉ ሁለት ኢምፖርታንት ስራዎች አሉ። እነሱ እንደተጠናቀቁ ያው ከትራንስፎርመር ጋር ኮኔክት የማድረግ ስራ ነው። እነኚህን በአጭር ወራት ውስጥ አጠናቀን ለኢትዮጵያ ሕዝብ ትልቁ ውጤት የምንለው ኃይል ማመንጨትና ኤሌክትሪክ ማቅረብ ነው። ይሄ ግድቡ ስራው ሁሉ ተጓዳኝና ከስር መሰራት ያለባቸው ስራዎች ናቸው። ይሄ በራሱ ትልቅ ውጤት ቢሆንም ዋነኛው ውጤት ግን እኛ ኃይል አመንጭተን ለህዝባችን ኤሌክትሪክ ማቅረብ ነው። ስለዚህ እሱንም በቅርብ ጊዜ ብስራቱን የምናመጣና የምናደርስ መሆኑን